የ73 ዓመቱ ኢስማኤል ኦማር ጉሌ ድሬድዋውስ በጎርጎሮሳዊ 1947 ዓመተ ምህረት ህዳር 27 ቀን የተወለዱት አማርኛን ከመቀላጠፋቸው ሌላ ሶማሊኛ፣ አረብኛ፣ ፈረንሳይኛ፣ ጣሊያንኛ እንዲሁም እንግሊዘኛ ይናገራሉ። ጅቡቲ በጎርጎሮሳዊ 1977 ዓመተ ምህረት ከቅኝ ተገዥነት ነጻ ስትወጣ የሀገሪቱ ፕሬዝዳንት ሆነው ለ22 ዓመታት በስልጣን የቆዩት ሐሰን ጉሌድ አፕቲዶን የአባታቸው ወንድም ናቸው። ገና በለጋ የወጣትነት እድሜያቸው አንድነትና ዲሞክራሲን የሚያሰፍን ግንባር የተሰኘው አባታቸውና አጎታቸው አባል በሆኑበት ነጻነትን በሚያቀነቅነው ፓርቲ መሳተፍ ጀመሩ። የቀድሞ የጅቡቲ መሪ ኦፕቲዶን ስልጣናቸውን በፈቃዳቸው በጎርጎሮሳዩ 1999 ሲለቁም የወንድማቸው ልጅ የሆኑት ጉሌ ፓርቲያቸውን ወክለው ለምርጫ ቀረቡ። አንዳንዶች በአጎታቸው ተመረጡም ይላሉ። ያም ሆነ ይህ በወቅቱ ተፎካካሪያቸው ሆኖ በግል ተወዳዳሪነት የቀረቡትን ሙሳ አህመድ ኢድሪስን አሸንፈው በዚሁ ዓመት ሚያዝያ ወር ላይ የጅቡቲ ፕሬዝዳንት ሆኑ። በቀጣይም በጎርጎሮሳዊ 2005 ሚያዝያ ወር በተካሄደው ምርጫ ያለምንም ተቀናቃኝ 100% ድምጽ አግኝተው ሁለተኛ የስልጣን ዘመናቸውን አረጋገጡ። መረጃዎች እንደሚያሳዩት ጉሌ የሀገሪቱን ብሔራዊ ጠቅላላ ጉባኤ በማሳመን ህገ መንግስታዊ ማሻሻያ ካደረጉ በኋላ ለሶስተኛ ጊዜ በ2011 ለምርጫ ፉክክር ቀረቡ። በዚህ ወቅት በመላው የአረብ ሀገራት ተቀስቅሶ የነበረው አብዮት ወደ ጅቡቲም ደርሶ ስለነበር ከአንድ አመት ቀደም ብሎ የታየውን የለውጥ ፈላጊዎች ንቅናቄ የጉሌ መንግስት በጠንካራ ወታደራዊ ኃይል ብዙም ሳይገፋ ከሰመው። በሀገር ውስጥ የታየው የለውጥ ፍላጎት ተዳፍኖ ተቃዋሚ ፓርቲዎች በ2011 በተካሄደው ምርጫ አንሳተፍም ሲሉ ጉሌ አሁንም 80% ድምጽ አግኝተው የስልጣን መንበራቸውን አጸኑ። በሀገር ውስጥ ብቻ ሳይሆን ከውጭም የመብት ተሟጋቾች ትችት የጠናባቸው ፕሬዝዳንት ጉሌ በቀጣይ ለምርጫ እንደማይቀርቡ ቢናገሩም እንደገና በጎርጎሮሳዊ 2016 ዓመተ ምህረት 87% ድምጽ ማግኘታቸው ታውጆ በቤተ መንግስቱ ኑሯቸውን ቀጠሉ። ዘንድሮም ለአምስተኛ ጊዜ ትናንት በፖለቲካው መንደር ብዙም ታዋቂነት ከሌላቸው ዛካሪያ ኢስማኤል ፋራጋ ለውድድር ቀርበዋል። የጅቡቲ ዋነኛ የሚባሉ የፖለቲካ ተቃዋሚ ፓርቲዎች በዚህ ምርጫ አልተሳተፉም። ብቸኛ ተፎካካሪያቸው ሆኖ የቀረቡት የ56 ዓመቱ ፋራህ የጽዳት ምርቶችን ከውጭ የሚያስገቡ የንግድ ሰው ናቸው። በዘንድሮ የጅቡቲ ምርጫ 215,000 ዜጎች ድምጽ ለመስጠት ተመዝግበዋል። 1,000,000 ዜጎች ያሏት በምስራቅ አፍሪካ ቀንድ ዳርቻ የምትገኘው ሀገር በአህጉሩ ካሉ እጅግ ትናንሽ ሀገራት አንዷ ናት። ጅቡቲ ትንሽ ሀገር ብትሆንም ባላት መልክዓ ምድራዊ አቀማመጥ ስልታዊ ተፈላጊነቷና ጠቀሜታዋ ግን ጉልህ ቦታ ሰጥቷታል። በቀይ ባህርና በአደን ባህረ ሰላጤ መካከል በባብ ኤልማንዳብ መገናኛ አፍ ላይ የምትገኘው ጅቡቲ የአፍሪቃና የአረብ ባህረ ሰላጤ መዋሰኛም ወደብ ናት። ያልተረጋጋ በሚባለው በዚህ አካባቢ የሰከነችው በረሃማዋ ጅቡቲ የውጭ ኃይሎችን ትኩረት በመሳቧ በርካታ ሀገራት የጦር ሰፈር መስርተውባታል። ፈረንሳይ በአፍሪካ ውስጥ ያላት ትልቁ የጦር ሰፈር የሚገኘው በጅቡቲ ወደብ ላይ ነው። 1,500 ወታደሮች አሏት። ቻይና፣ ጃፓን እንዲሁም ጣሊያንም የየራሳቸውን ወታደሮች ያካተቱ የጦር ሰፈሮች ካቋቋሙ ከርመዋል። ዩናይትድ ስቴትስም በአፍሪካ ቋሚ የጦር ሰፈሯ የሚገኘው ጅቡቲ ላይ ነው። በሶማሊያም ሆነ በመላ አፍሪካ ለጸረ ሽብር ዘመቻ የሚንቀሳቀስ 4,000 የአሜሪካ ወታደር በዚያ ሰፍሯል። ህንድና ሳውዲ አረቢያም በስልታዊቱ ጅቡቲ የባህር ዳርቻዎች ላይ አይናቸውን በመጣላቸው በቅርቡ የየራሳቸውን የጦር ሰፈር ሊያደራጁ እንደሚችሉ ይጠበቃል። ጅቡቲን የሁሉም አይን ማረፊያ ያደረጋት ሌላው ጉዳይ የዓለም የንግድ መተላለፊያ ዋነኛ መንገዶች ከሆኑት አካባቢዎች በአንዱ ዳርቻ መገኘቷ ነው። ከእስያ በመርከብ ተነስቶ በሱዝ ካናል አልፎ ወደ አውሮፓ ለመጓዝም ሆነ ከአውሮፓ ወደ እስያ ማለፊያው የጅቡቲ ደጅ ነው። በአጎራባቸው ካሉት ሀገራት በተሻለ መረጋጋት የምትታየው ጅቡቲ ከ2 አስርት ዓመታት በላይ የብዙዎችን ትኩረት መሳቧ በተጠና መንገድ የተሰራበት እንደሆነ ይናገራሉ የአፍሪካ ቀንድ የፖለቲካ ተንታኝ ጀርመናዊቱ አኔተ ቬበር። በዚህ ረገድ ጅቡቲ ራሷ ስልታዊ አጋር መሆኗን በተግባር አሳይታለች። በእርግጥ በአካባቢው ያለችው ብቸኛ ተዋናይ ናት ማለት አልችልም። ነገር ግን ይህ የሆነው እንዲሁ ሳይሆን ጅቡቲ ራሷ በአግባቡ አቅዳ ለዚህ መስራቷን ግን መናገር ይቻላል። ምንም እንኳን የሌሎች ሀገራት ወታደሮች በአቅራቢያ መገኘት የራሱ ስጋት ቢኖረውም
በሌላ ጎኑ ደግሞ በዚህች ሀገር ላይ ሌሎች ጥቃት የመሰንዘር ድፍረት እንዳይኖራቸው ያደርጋል ባይናቸው ቬበር ለሀገሪቱ ኢኮኖሚም አውንታዊ ድርሻ እንዳለው መዘንጋት እንደሌለበትም አጽንኦት ይሰጣሉ። ባንጻሩ ጅቡቲ ያለም አቀፍ የጦር ሰፈሮች መከማቻ እንድትሆን ያበቁት እስማኤል ኦማር ጎሌ ለሀገሪቱ ይህ ነው የሚባል ብልጽግናን አላመጡም በሚል የሚተቹም አሉ። ናይሮቢ ኬንያ የሚገኘው ሆርኔት ሰኞው ተቋም ዳይሬክተር ሐሰን ካኔንጄ ዛሬም ከአንድ ሚሊዮን የማይበልጠው የጅቡቲ ህዝብ እጅግ በድህነት ህይወቱን እንደሚገፋን የሚናገሩት በመሬት ላይ ያለውን ኢኮኖሚ ስንመለከት የባሰ እዳ ከመጨመር ውጪ ይሄ ሁሉ ለእድገቱ በቂ አስተዋጽኦ ማድረጉን የሚያሳይ ማስረጃ የለም። በአሁኑ ጊዜ እንኳ 70% ደርሷል። ይህ ደግሞ ለአፍሪካዊት ሀገር እጅግ ከፍተኛው ነው። ጅቡቲ ውስጥ ወረድ ብሎ መስራት ይጠይቃል። ህዝቡ አሁንም በከፋ ድህነት ውስጥ ነው። ከአህጉሩ ድሃ ሀገራት አንዷ ናት። እናም ምንም እንኳ ዋና ዋናዎቹን ሀያላን ብታስተናግድም አብዛኛውን ህዝብ በሚጠቅም መልኩ ወደ ኢኮኖሚ ጥቅሞች አልተለወጠም። ብዙዎች ፕሬዝዳንት ጉሌ የጅቡቲን ስልታዊ ጠቀሜታ አጉልተው ማውጣት እንደተሳካላቸው ይናገራሉ። የሀገሪቱ የባህር ወደቦች ለጅቡቲ መንግስት ቋሚ ገቢ ከማስገኘታቸው በላይ ወታደራዊ ሰፈሮቹ ደግሞ ከ100 ሚሊዮን ዩሮ በላይ አመታዊ የውጭ ምንዛሪ እንደሚያስገቡ መረጃዎች ያሳያሉ። አብዛኛውን የውጭ ምንዛሪ መንግስት መሰረተ ልማትን ለማስፋፋት ይጠቀምበታል። ዋነኛ የባህር በሩ ተጠቃሚ የሆነችው ኢትዮጵያና ጅቡቲን የሚያገናኘው የባቡር መስመርም ከዚህ ይደመራል። ሰሪዋም ቻይና ናት። የቻይና ተጽዕኖ ጅቡቲ ላይ ያለው ሚና የሚያጠኑት በሆንግ ኮንግ ዓለም አቀፍ ጥናት ተቋም ፕሮፌሰር ዣን ፒየር ካቤስታን ጅቡቲ በዚህ በኩል ለውስጥ እድገቷ የሚሆን ነገር አላተረፈችም ባይ ናቸው። ትልቁ ጥያቄ በርግጥ ይህ አዲሱ የነጻ ገበያ ቀጠና ለጅቡቲ የተወሰነ የኢንዱስትሪ መሰረት ይጥልላታል ወይ የሚለው ነው። ይህንን እጠራጠራለሁ። ዝም ብሎ መሸጋገሪያ የመሸጋገሪያ ማዕከል የመገናኛ መስመር ብቻ በመሆኑ የኢንዱስትሪ መንደር ለመሆን አዳጋች ይሆናል። ለዚህም በርካታ ምክንያቶች አሉ። አነስተኛ የህዝብ ቁጥር፣ ከምንም በላይ ደግሞ የኢንዱስትሪ ባህል ፈጽሞ በጅቡቲ አለመኖሩም ዋነኛው ነው። እሳቸው እንደሚሉትም ጅቡቲ ውስጥ ኢንዱስትሪን መገንባትና ማስፋፋትን መመኘቱ ብቻውን ውጤት ሊያመጣ አይችልም። ህብረተሰቡን የተዋጣለት የኢንዱስትሪ ሰራተኛ አድርጎ ለማሰልጠንም በራሱ ረጅም ጊዜ ይፈጃል። የናይሮቢ ሆርን ተቋም ዳይሬክተሩ ሐሰን ካኔንጄ በሀገሪቱ የሰፈሩ የውጭ ኃይሎችን ለጅቡቲ መንግስት ከለላ የሚሰጡ አድርገው ይመለከቷቸዋል። ይህም በሀገሪቱ እንዲመጣ ለሚታሰበው ዲሞክራሲ እንቅፋት መሆኑንም ያመለክታሉ። ፕሬዝዳንት ጉሌ ትናንት በምርጫው ዕለት ራሳቸው በይፋ እንደተናገሩት በዚህ ምርጫ ዳግም መመረጣቸው ከተረጋገጠ ጅቡቲ ነጻነቷን ካገኘች ወዲህ ለረጅም ዓመት በፕሬዝዳንትነት መንበር የተቀመጡ የሀገሪቱ መሪ ይሆናሉ። ጉሌ የሁለተኛ ደረጃ ትምህርታቸውን አለማጠናቀቃቸውን ከሚመለከት መረጃ የዘለለ የትምህርት ደረጃቸውን የሚያሳይ ነገር በይፋ የወጣ የለም። የደቡብ አፍሪካ 5 ሀገራት ፕሬዝዳንቶች በዚህ ሳምንት በሞዛምቢክ ዋና ከተማ ማፑቱ ተሰብስበው በሀገሪቱ የአማጽያንን እንቅስቃሴና ጥቃት እንዴት መግታት እንደሚቻል ተወያይተዋል። የመሪዎቹ ስብሰባ የተካሄደው ራሱን እስላማዊ መንግስት የሚለው ጽንፈኛ ቡድን በሞዛምቢኳ በፓልማ ግዛት ውስጥ የ12 ሰዎችን አንገት የመቅላቱ ዜና ከተሰማ በኋላ ነው። በስብሰባው የተሳተፉት የቦትስዋና፣ ማላዊ፣ ሞዛምቢክ፣ ደቡብ አፍሪካ፣ የታንዛኒያና የዚምባብዌ መሪዎች ናቸው። መሪዎቹ በሰሜን ሞዛምቢክ የተባባሰው የታጣቂዎች እንቅስቃሴና ጥቃት የአካባቢው መረጋጋት ላይ ያስከተለውን አደጋ አስመልክተው ተወያይተዋል። ባለፉት ወራት የሀገሪቱን ከፍተኛ የነዳጅ ክምችት አደጋ ላይ የጣለ ጥቃት የደረሰ ሲሆን በጥቃቱ በሺዎች የሚገመቱ ሲገደሉ በተመሳሳይ በርካቶች ከመኖሪያቸው ተፈናቅለዋል። በተለይም በካቦ ዴልጋዶ ክፍለ ሀገር ከጽንፈኛው ቡድን ጋር ትስስር እንዳለው የሚገመተው የታጣቂዎች ጥቃት ለሞዛምቢክ ብቻ ሳይሆን ለአካባቢው ሀገራት ደህንነት ጭምር አስጊ መሆኑ ነው የተገለጸው።
ጥቃቱን ያወገዙት የደቡብ አፍሪካ ሀገራት መሪዎች ከአካባቢው ሀገራት ወታደራዊና የጸጥታ ጉዳይ ባለስልጣናት እንዲሁም የደቡብ አፍሪካ የልማት ማህበረሰብ ዋና መሪዎች ጋር በመሆን ለሁለት ቀናት ካካሄዱት ውይይት በኋላም ሐሙስ ዕለት ባሳለፉት ውሳኔ በአፋጣኝ አንድ የቴክኒክ ቡድን ወደ ሞዛምቢክ ለመላክ ወስነዋል። ሆኖም የሞዛምቢክ ፕሬዝዳንት ፊሊፕ ናዩሲ ሀገራቸው የውጭ ኃይል ድጋፍ ያስፈልጋት እንደው አስቀድሞ ሊጠና ይገባል ነው የሚሉት። ምላሻቸው ባዶ ኩራት አይደለም ያሉት ናዩሲ የሉዓላዊነት ጉዳይ መታየት እንዳለበትም አጽንኦት ሰጥተዋል። ከሌላው የአፍሪካ ክፍል አኳያ ሲታይ ደቡቡ የሀገሪቱ ክፍል አንጻራዊ መረጋጋት ነበረው። ከቅርብ ዓመታት ወዲህ ግን በተለይ በሞዛምቢኳ ካቦ ዴልጋዶ ክፍለ ሀገር ሸማቂዎች ጥቃት እያደረሱ ነው። በተቀናጀ ጥቃትም ሸማቂዎቹ በብዙ ቢሊዮን ዶላር የሚገመተውና ለሞዛምቢክ ኢኮኖሚ ወሳኝ የሆነው የተፈጥሮ ጋዝ ፕሮጀክት ያለባት ፓልማ ወደብን ያዙ። በስፍራው የሚገኘውን የነዳጅ ፕሮጀክት ያዘው የፈረንሳዩ የነዳጅ ኩባንያ ቶታል ሰራተኞቹን ከአካባቢው አስወጥቷል። በአካባቢው አሸባቢ የተባለ የሚጠራው ሆኖም ግን ሶማሊያ ውስጥ ከሚንቀሳቀሰው ተመሳሳይ መጠሪያ ካለው ቡድን ጋር ምንም ግንኙነት እንደሌለው የተገለጸው የካቦ ዴልጋዶ ጂሃዳዊ ቡድን እስላማዊ የኻሊፋ አስተዳደር ለመመስረት በአካባቢው በሚገኙ ከተሞችና መንደሮች ላይ ከ800 ጊዜ በላይ ጥቃት አድርሷል ነው የተባለው። በዚህም ከ2600 በላይ ሰዎች ሲገደሉ ወደ 670 የሚገመቱት ደግሞ ከአካባቢው ተፈናቅለዋል። የተባበሩት መንግስታት ድርጅት በአሁኑ ሰዓት ወደ 1.3 ሚሊዮን የሚገመት ህዝብ አፋጣኝ ሰብአዊ እርዳታ እንደሚያስፈልገው አስታውቋል። በካቦ ዴልጋዶ የቀጠለው የሸማቂዎች ጥቃት እንዳሳሰበው የገለጸው የደቡብ አፍሪካ የልማት ማህበረሰብ ከአካባቢው ሀገራት የተውጣጣ ኃይል ወደ ስፍራው አዝምቶ ጥቃት አድራሹን እንደሚበቀል እየዛተ ነው። እስካሁን ግን የሞዛምቢክን ይሁንታ ያገኘ አይመስልም። መኑ ጋዜጣ ዴርሽ ቢግል ሁለት ግዙፍ የጀርመን የተርባይን ማምረቻና የተፈጥሮ ጋዝ አሳሽ ካምፓኒዎች በዲሞክራቲክ ሪፐብሊክ ኮንጎ አማራጭ የኤሌክትሪክ ኃይል ምንጭ በሆነው የአረንጓዴ ሃይድሮጅን አሰሳና ታዳሽ የኤሌክትሪክ ኃይል ዘርፍ ላይ መሰማራታቸውን በዛው በኮንጎ የግንባታ ስራው ለዓመታት ከተጓተተው ግዙፉ የኢንግ 3 የሃይድሮ ኤሌክትሪክ ኃይል ማመንጫ ጣቢያ ግድብ ጋር በማነጻጸር ዘለግ ያለ ዘገባ ለንባብ አብቅቷል። ይህ ጋዝ የቅሪተ አካል ነዳጆችን በመጠቀም በሚመረትበት ጊዜ በየዓመቱ የሚወጣውን 830 ሚሊዮን ቶን የካርቦን ዳይኦክሳይድ ልቀት መጠን በመቆጠብ የአየር ብክለትን እንደሚቀንስና የኮንጎን የኤሌክትሪክ ኃይል አቅርቦት እንደሚያሳድግ ይታመናል። ጀርመን ላይፕሲክ የሚገኘው የኢቫጎር ተርባይን አምራች ድርጅት ዋና ዳይሬክተር ጌርኖት ቫንገር በኮንጎ የአረንጓዴ ሃይድሮጅን ታዳሽ የኤሌክትሪክ ኃይል ዘርፍ የተሰማሩ ባለሀብት ናቸው። እሳቸውም ሆኑ የፌዴራል ጀርመን የልማት ትብብር ጉዳዮች ተጠሪና የጀርመኗ ቻንስለር አንግላ ማርኬል የአፍሪካ ጉዳዮች ኮሚሽነር ጉንተር ኖክ በቻይና በአሜሪካና በስፔን የግድብ ግንባታ ካምፓኒዎች አማካኝነት በኮንጎ ወንዝ ላይ የግንባታ ስራው የሚከናወነው የታላቁ የኢንግ ግድብ ፕሮጀክት አንዱ አካል የሆነውና የግንባታ ስራው በልዩ ልዩ ምክንያቶች የተጓተተው የኢንግ 3 የሃይድሮ ኤሌክትሪክ ኃይል ማመንጫ ጣቢያ ወደ አረንጓዴው የሃይድሮጅን የታዳሽ ኃይል ልማት ዘርፍ ሊያመራ ይችላል የሚል እምነት እንዳላቸው በተለያዩ ጊዜያት መግለጻቸውን ዘገባው ጠቁመዋል። የኮንጎ ባለስልጣናት ግን ሲጠናቀቅ 11 ሺህ ሜጋዋት የኤሌክትሪክ ኃይል ያመነጫል ተብሎ ከሚጠበቀው ከግዙፉ የኢንጋ ግድብ አቅራቢያ የታዳሽ ኃይል ልማቱን ለማስፋፋትና ወደ 10 ሺህ ኪሎ ሜትር የሚጠጋ የባቡር ሀዲድ የመገንባት ፍላጎት ያላቸው የጀርመኑ ኢቫጎር ካምፓኒ ኃላፊ ሐሳብ በጥንቃቄ እየመረመሩ ይገኛሉ። አሜሪካና ቻይና አፍሪካን ለመቀራመት የሚያደርጉት ሩጫ እንደማያስደስታቸው በቅርቡ በገደምዳሜው የገለጹት የጀርመን የአፍሪካ ጉዳዮች ኮሚሽነሩ በአፍሪካ ያንዳንዱ የሥራ ዕድል አንድን ቤተሰብ ከስደት ማዳን አለበት ብለዋል። የአየር ብክለትን በእጅጉ ይከላከላል የሚባለው የአረንጓዴ ሃይድሮጅን ታዳሽ የኤሌክትሪክ ኃይል ፕሮጀክትን በኮንጎ ማስፋፋት የአውሮፓ ሀገራት ጭምር ፍላጎት መሆኑንም በማውሳት ይህ ታዳሽ የኃይል ልማት ዘርፍ ለኤሌክትሪክ ቴክኖሎጂ ሽግግር ትልቅ የተስፋ ምልክት ተደርጎ ይወሰዳል ሲሉ በአጽንኦት ገልጸዋል። ከፍተኛ ሙስና በተንሰራፋባት ኮንጎ ለፕሮጀክቶች መጓተት ትልቁ ማነቆ ሆኖ መቆየቱ ይነገራል። የዓለም ሀገራትን ሙስና በሚገመግመው ትራንስፓረንሲ ኢንተርናሽናል ኢንዴክስ ዝርዝር ውስጥ እንደ ጎርጎራዊው አቆጣጠር በ2019 ዓ.ም ኮንጎ ከ180 የዓለም ሀገራት
168ኛ ተራ ላይ ስሟ ሰፍሮ ይገኛል። እስከ 2019 ዓመተ ምህረት ሀገሪቱን በርዕሰ ብሔርነት የመሩት ጆሴፍ ካቢላ በኮንጎ ከ80 የሚልቁ ግዙፍ የልማት ካምፓኒዎችን በግላቸው ይቆጣጠሩ እንደነበረ የሚታወስ ነው። የአሜሪካው የመድኃኒት ማምረቻ ካምፓኒ ጆንሰን ኤንድ ጆንሰን በአመቱ ሁለተኛ አጋማሽ 220 ሚሊዮን የኮቪድ መከላከያ ክትባቶችን ለመላክ ከአፍሪካ ህብረት ጋር ስምምነት መድረሱን የጀርመኑ የጤናና የህክምና ባለሙያዎች ጋዜጣ አርትስ ብላት በዘገባው አመልክቷል። ካምፓኒው በአጠቃላይ 400 ሚሊዮን መድኃኒቶችን እስከ መጪው አመት እንደሚያቀርብም ታውቋል። ይበንዲ እንዳለ ህብረቱ የአስትራዜኒካ የክትባት መድኃኒቶችን ለአባል ሀገራቱ ለማከፋፈል የደረሰበትን ስምምነት መሰረዙም ይፋ ሆኗል። የህብረቱ ውሳኔ በተለያዩ የአውሮፓ ሀገራት ከደም መርጋት በሽታ ጋር ግንኙነት ሳይኖረው አይቀርም የሚል ስጋት ከቀረበበት በኋላ ሊሆን ይችላል የሚል አስተያየት ቢሰነዘርም የህብረቱ የበሽታዎች መቆጣጠሪያ ማዕከል ግን የኦክስፎርድ ግኝት የሆነውን አስትራዜኒካ የኮቪድ መከላከያ ክትባት ህብረቱ ከፕላኑ የሰረዘበት ምክንያት ለደም መርጋት በሽታ ያጋልጣል ከሚለው ስጋት ጋር በተያያዘ አለመሆኑን ገልጿል። መድኃኒቱ ኮቫክስ በተሰኘው ዓለም አቀፍ ጥምረት አማካኝነት አሁንም በተለያዩ ሀገራት እየተከፋፈለ መሆኑን ማዕከሉ ጨምሮ አስታውቋል። በተመሳሳይም የአፍሪካ ህብረት ከህንዱ ሴረም የመድኃኒት ምርቶች አምራች ተቋም ጋር ካሁን ቀደም የነበረውን የኮቪድ መከላከያ ክትባቶች ግዢ ውልም በመድኃኒቶቹ አቅርቦት ጉዳይ ሁኔታና በኤክስፖርት የህግ ገደቦች ምክንያት ማቋረጡ ታውቋል። ቀፍ ግብረሰናይ ድርጅት የሚያደርገውን የገንዘብ ድጋፍ ማገዱን የጀርመኑ ኡንተርኔመን ሆይተ ባለፈው ሐሙስ ባወጣው ዘገባ አስታውቋል። የሀገሪቱ የውጭ ጉዳይ መስሪያ ቤት ውሳኔውን ያሳለፈው የኦክስፋም የስራ ባልደረቦች በዲሞክራቲክ ሪፐብሊክ ኮንጎ ወሲባዊ ቅሌት ፈጽሟል የሚለው ክስ ከቀረበ በኋላ መሆኑን ዘገባው ጨምሮ አመልክቷል። ከወሲብ ትንኮሳ ሌላ የበጎ አድራጎቱ ሰራተኞች የስነ ምግባር ጉድለትና ስልጣንን አላግባብ የመጠቀም ችግር ይንጸባረቅባቸዋል ተብሎ ለቀረበበት ክስ ማጣራት ያካሄደው ድርጅቱ ባለፈው ሳምንት ሁለት ባልደረቦቹን ከስራ አግዷል። የእንግሊዝ መንግስት የውጭ ጉዳይ ጽህፈት ቤት ባለፈው ረቡዕ ባወጣው መግለጫ የሀገሪቱ ግብረሰናይ ድርጅቶች በሙሉ በከፍተኛ ደረጃ የሰብአዊ መብት ድንጋጌን አክብረው ሊሰሩ ይገባል ሲልም አሳስበዋል። በዚህ ረገድ ኦክስፋም ይህን መሰረታዊ መስፈርት በመሟላቱ ረገድ ጥያቄን የሚያጭሩ ሪፖርቶች በቅርብ ጊዜ መውጣታቸውን ከግምት ውስጥ በማስገባት ችግሩ መፍትሄ እስኪያገኝ ድረስ ለድርጅቱ ምንም አይነት የገንዘብ ድጋፍ ከመንግስት በኩል አይደረግለትም ብሏል። የኦክስፋም ቃል አቀባይ በድርጅቱ ላይ የቀረበው የስነ ምግባር ግድፈት ክስ እንደተሰማ ተጨማሪ መረጃዎችን ለማግኘት የማጣራት ስራ መጀመሩን ገልጾ አጠቃላይ የምርመራው ሪፖርት ሲጠናቀቅ ይፋ እናደርጋለን ብሏል። ኦክስፋም እንደ ጎርጎራዊ አቆጣጠር ከ1961 ዓ.ም ጀምሮ በኮንጎ የተለያዩ የግብረሰናይ ግልጋሎቶችን ሲሰጥ መቆየቱ ታውቋል። የለንደኑ ኦክስፋም ከእንግሊዝ መንግስት በአማካይ የ35 ሚሊዮን ዶላር ድጋፍ በየዓመቱ ያገኝ ነበር። ድርጅቱ ባለፈው ዓመት 18 የቅርንጫፍ ቢሮዎቹን መዝጋቱንና የ1500 ሰራተኞቹን የሥራ ውልም ማቋረጡን አስታውቋል። የጀርመን ጋዜጦች ኖይዘርቸር ዲታገስ ሳይቱንግና ሌሎችም የመገናኛ ብዙሃን እስላማዊ መንግስትን ለመመስረት እታገላለሁ በሚለውና በምህጻሩ አይኤስ በመባል በሚታወቀው ጽንፈኛ ቡድን ይደገፋሉ የሚባሉት በሞዛምቢክ የሚንቀሳቀሱ አሸባሪ ኃይላት በቅርቡ በበርካታ ንጹሃን ዜጎች ላይ ስለፈጸሙት የግድያ ጥቃት በስፋት ዘግበዋል። ከመቶ የሚልቁና በከባድ የጦር መሳሪያ የተደራጁት ጥቃት አድራሾቹ ባለፈው ወር ማብቂያ ላይ የፓልም የወደብ ዳርቻን ከአስር ቀናት በላይ በመቆጣጠር ባደረሱት ጥቃት አያሌ ንጹሃን ዜጎችን የገደሉ ሲሆን በአስር ሺዎች የሚቆጠሩ ነዋሪዎችን በስጋት የመኖሪያ ቀያቸውን ለቀው ተሰደዋል። መንግስት ከሰሞኑ ከተማዋን መልሶ መቆጣጠሩን ቢገልጽም በዜጎች ላይ የደረሰውን ግድያ እንዲሁም የንብረት ውድመት ቃጠሎና ዝርፊያ ተከትሎ የፈረንሳዩ ቶታል ካምፓኒ በዛው በሰሜናዊ ሞዛምቢክ ከሚገኘው የአፉንጊ የተፈጥሮ ጋዝ ጣቢያ ሰራተኞቹን በሙሉ ማስወጣቱ ታውቋል። ይህ ከ10 ቢሊዮን ዶላር በሚልቅ ወጪ በፓልም ከተማ የባህር ዳርቻ የተገነባው የፈረንሳዩ ቶታል ጋዝ ማምረቻ ፕሮጀክት የሞዛምቢክን የምጣኔ ሀብት እድገት ከፍ ያድርገዋል የሚል እምነት ተጥሎበት ነበር። የአሸባሪዎች ተደጋጋሚ ጥቃት በሞዛምቢክ የድንበር ከተሞች መከሰት ያሳሰባቸው የደቡባዊ አፍሪካ የልማት ማህበር ሳድክ አባል አገራት
የቦትስዋና፣ ማላዊ፣ ደቡብ አፍሪካና ዚምባብዌ መሪዎች ከሞዛምቢኩ ፕሬዝዳንት ፊሊፕ ኒውዚ ጋር በቀጠናው ሰላምና ሽብርተኝነትን በመከላከል ዙሪያ አስቸኳይ ምክክር አካሂደዋል። ካለፉት 3 አመታት ወዲህ በሞዛምቢክ በተለይም በካቦ ዴልጋዶ ግዛት የሚንቀሳቀሱና በአይኤስ የሚደገፉት አክራሪ ኃይላት የከሊፋ አስተዳደር የሚባለውን ይኸውም በአንድ እስላማዊ ግዛት ማዕቀፍ ውስጥ አረባዊ የፖለቲካ ኃይል ለመፍጠር በስፋት እየተንቀሳቀሱ መሆኑ ይነገራል። አድማጮቻችን፣ የዛሬው ዝግጅታችን በዚህ